ሰላም እንዴት ዋላችሁ እንዴት አመሻችሁ ሁዲ አምባ ዲጂታል ተመልካቾቻችን የረቡዕ ታኅሣሥ 7 2013 የአምባ ዲጂታል ሰባት ዜናዎች አሁን ጀምሯል። በዛሬው ዜና ፕሮግራማችን በትግራይ ክልል ባለው ግጭት ምክንያት በሚሊዮን የሚቆጠሩ ህጻናት ከሰብአዊ እርዳታ አቅርቦት ውጪ መሆናቸውን ዩኒሴፍ አስታውቋል። ዩኒሴፍ በአካባቢው በአስቸኳይ መደረግ ያለበትንም ጠቁሟል። ተሰሙታላችሁ። ህወሓትን በመቃወም የሚታወቁት አቶ አብርሃ ደስታ በአዲሱ የትግራይ ጊዜያዊ አስተዳደር ሹመት እንደተሰጣቸው ተሰምቷል። ያረና ፓርቲ አባሉ የተሰጣቸውን ሹመት እንነግራችኋለን። በሳውዲ አረቢያ ሪያድ የስደተኞች ማቆያ ማዕከል ውስጥ የሚገኙ ኢትዮጵያውያን አስከፊ በሆነ አያያዝ ውስጥ እንደሚገኙም ተገልጿል። የስደተኞቹን አያያዝ አስመልክቶ ሂማራይትስ ዎች ያወጣውን መግለጫ ተመልክተነዋል። መቋጫ ያላገኘው የህዳሴ ግድብ ድርድር ሊቀጥል እንደሆነም ተነግሯል። ድርድሩ እንዲቀጥል የኢትዮጵያ ውሃና መስኖ ሚኒስትሩ ዶክተር ስለሺ በቀለ ከአንደኛዋ ተደራዳሪ ሀገር ባለስልጣናት ጋር ተነጋግረዋል። ዝርዝሩ አለን። የቤኒሻንጉል ጉሙዝ ክልል ነዋሪዎች በየጊዜው የሚደርሰው ጥቃት እንዳስመረራቸውም እየተናገሩ ይገኛሉ። ይህንኑ የቤኒሻንጉል ጉሙዝ ክልል ጥቃት አስመልክቶ የቤኒሻንጉል ጉሙዝ ብልጽግና ፓርቲ ያወጣው መግለጫ አነጋጋሪ ሆኗል። የፓርቲው መግለጫ ምን አካቷል የሚለው ዜናችን ምላሽ አለው። የአውሮፓ ህብረት ለኢትዮጵያ ሊሰጥ የነበረ የበጀት ድጎማም እንዲዘገይ መደረጉ ተዘግቧል። ምክንያቱም እንደሆነ እናጋራችኋለን። እንደተለመደው በዛሬው ዕለት የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። የተከበራችሁ ተመልካቾቻችን ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የምናጋራቸውን ቪዲዮዎች ላይክ እያላችሁ እንደ ሁልጊዜውም ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛችኋለን። አሁን ወደ ዝርዝሩ እናልፋለን። የቤኒሻንጉል ጉሙዝ መተከል ዞን ነዋሪዎች በተደጋጋሚ የሚደርስባቸው ጥቃት እንዳስመረራቸው ተናገሩ። የመተከል ዞን ነዋሪዎች በዞኑ ሰባት ወረዳዎች ውስጥ ነው ታጣቂዎቹ ግድያ እያደረሱ እንደሚገኙ የተናገሩት። እንደ ነዋሪዎቹ ከሆነ በዞን ወረዳዎች በየዕለቱ የሰዎችን ሞት መስማት በመለመዱ ቀብር መድረስ እንኳን አዳጋች መሆኑን ለሸገር ሬዲዮ ተናግረዋል። የቤኒሻንጉል ጉሙዝ ክልል የሰላምና የደህንነት ቢሮ ኃላፊ አቶ ጋሹ ዱጋ በበኩላቸው የጸጥታ ኃይሉ ችግር ባለባቸው አካባቢዎች ገብቶ ሰላም ለማስፈን እየሰራ ነው ያሉ ሲሆን አሁንም አልፎ አልፎ አንዳንድ ስጋቶች መኖራቸውን ገልጸዋል። ኃላፊው ጨምሮም የተደራጁ ናቸው ያሏቸው ሸማቂዎች አንድ ቦታ የሚረጉ አለመሆናቸው አስቸጋሪ አድርጎታልም ብለዋል። ክልሉ ለእነዚሁ ሸማቂዎች እጅ እንዲሰጡ እድል ሰጥቶ የነበረ ቢሆንም እጅ አለመስጠታቸውን ያስታወሱት አቶ ጋሹ ዱጋ ታጣቂዎቹ ጉዳት ያደርስባቸዋል በሚባሉ በትራንስፖርትና ሌሎችም ቦታዎች የክልሉ ልዩ ኃይል፣ የፌዴራል ፖሊስና የመከላከያ ሰራዊት በመሆን ጥበቃ እንደሚያደርጉም አክለዋል። በሳውዲ አረቢያ ሪያድ የስደተኞች ማቆያ ማዕከል ውስጥ የሚገኙ ኢትዮጵያውያን አስከፊ በሆነ አያያዝ ውስጥ እንደሚገኙ ተገለጸ። ኢትዮጵያውያኑ ስደተኞች በአስከፊ ሁኔታ ውስጥ እንደሚገኙ የገለጸው ሂውማን ራይትስ ዎች ህጋዊ ሰነዶች ሳይኖራቸው ስራ ፍለጋ ወደ ሳውዲ የገቡት ስደተኞች የሚገኙበት ማዕከልም የተጨናነቀ ከመሆኑ ባሻገር በጥበቃዎች ማሰቃየትና ድብደባ እንደሚፈጸምባቸውም አመልክቷል። ባሳለፍነው ጥቅምትና ህዳር ወራት ውስጥ በዚሁ ሰበብም ሶስት ስደተኞች መሞታቸውን ጠቁሟል። በእስር ቤቶቹ የቻድ፣ የጋና፣ የኬንያ፣ የናይጄሪያና የሶማሊያ ዜጎች ያሉ ቢሆንም የኢትዮጵያውያኑ ቁጥር በርከት ያለ እንደሆነም ተገልጿል። ሂውማን ራይትስ ዎች በመግለጫው በማቆያዎች ውስጥ ያሉት ስደተኞች በአፋጣኝ እንዲለቀቁ፣ ድብደባ እንዳይፈጸምባቸውና ያሉበት የአያያዝ ሁኔታ በተገቢው መንገድ እንዲሻሻል መጠየቁም ተመልክቷል። በሳውዲ አረቢያ የሚገኙ ኢትዮጵያውያንን በሚመለከት ከዚህ ቀደምም ችግር ውስጥ መሆናቸውን የሚያመለክቱ መረጃዎች በተደጋጋሚ መውጣታቸው አይዘነጋም። በአገሪቱ እስር ቤቶች 16,000 የሚጠጉ ኢትዮጵያውያን እንደሚገኙም ይነገራል። አቶ አብርሃ ደስታ በአዲሱ የትግራይ ጊዜያዊ አስተዳደር ሹመት እንደተሰጣቸው ተገለጸ። በትግራይ ክልል የሚንቀሳቀሰው የአረና ፓርቲ አባል የሆኑት አቶ አብርሃ ደስታ የትግራይ ክልል ጊዜያዊ አስተዳደር የሰራተኛና ማህበራዊ ጉዳይ ቢሮ ዋና ኃላፊ ሆነው መሾማቸውን በፌስቡክ ገጹ ላይ ያስታወቀው የትግራይ ብልጽግና ፓርቲ ነው። አቶ አብርሃ ደስታ በመቀሌ ዩኒቨርሲቲ የፖለቲካል ሳይንስ ትምህርት ክፍል በመምህርነት ሲያገለግሉ እንደነበሩ ይታወቃል። በተመሳሳይ አቶ ሚሊዮን አብርሃ የደቡብ ትግራይ ዞን ዋና አስተዳዳሪ ተደርገው መሾማቸውም ተገልጿል። የትግራይ ክልል ጊዜያዊ አስተዳደር ባለፈው እሁድ ስራ መጀመሩን ማስታወቁ አይዘነጋም። ጊዜያዊ አስተዳደሩ አቶ አታክልት ኃይለስላሴን የመቀሌ ከተማ ከንቲባ አድርጎ መሾሙም የሚታወስ ነው። በህዳሴ ግድብ ዙሪያ በአፍሪካ ህብረት አደራዳሪነት የተጀመረው ውይይት እንዲቀጥል ስምምነት ተደርሷል ተባለ። በኢትዮጵያ ሱዳንና ግብጽ መካከል በአፍሪካ ህብረት አደራዳሪነት የተጀመረው የታላቁ ህዳሴ ግድብ የሶስትዮሽ ድርድር እንዲቀጥል ስምምነት ላይ የተደረሰው የውሃ የመስኖና ኢነርጂ ሚኒስትር ዶክተር ስለሺ በቀለ ከሱዳን የመስኖና የውሃ ሚኒስትር ፕሮፌሰር ያሲር አባስ ጋር ከተወያዩ በኋላ ነው። በውይይቱ ላይ አፍሪካ ህብረት የባለሙያዎች ቡድን በድርድር ሂደቱ ላይ ትልቅ ሚና እንዲኖረው ስምምነት ላይ መደረሱም ጨምሮ ተገልጿል። ዶክተር ስለሺ በቀለ ከሱዳን
ከጠቅላይ ሚኒስትር አብደላ ሐምዶክ ጋርም ውይይት ማድረጋቸው ተዘግቧል። የድርድሩን መከተል በሚመለከት ታኅሣሥ 4 አዲስ አበባ መጥተው የነበሩት የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት ድርድሩ እንዲቀጥል መስማማታቸውም ተነግሮ ነበር። የሱዳን የሀብትና የመስኖ ሚኒስትር ያሲር አባስ ከቀናት በፊት የህዳሴ ግድቡን ድርድር አስመልክቶ በሰጡት አስተያየትም ሱዳን በአፍሪካ ህብረት ለሚመራው የሶስቱ ሀገሮች ማለትም ለኢትዮጵያ፣ ለግብጽና ለሱዳን ድርድር እንደምትገዛ ገልጸው የነበረ ሲሆን ነገር ግን ድርድሩ አስገዳጅ ሊሆን ይገባል ብለውም ነበር። ሚኒስትሩ ድርድሩ አስገዳጅ ይሁን ያሉት ሱዳን ከኢትዮጵያ ህዳሴ ግድብ ልታገኛቸው የምትችላቸው ሰፋፊ ጥቅሞች በተሟላ ሁኔታ ሊሳኩ አይችሉም በሚል ምክንያት ነበር። በኢትዮጵያ በሱዳንና በግብጽ መካከል ኢትዮጵያ የገነባቸው ባለው የህዳሴ ግድብ ዙሪያ የሚደረገው ድርድር ላለፉት ሁለት ሳምንታት ተቋርጦ እንደሚገኝ ይታወቃል። በትግራይ ክልል ባለው ግጭት ምክንያት በሚሊዮን የሚቆጠሩ ህጻናት ከሰብአዊ እርዳታ አቅርቦት ውጪ መሆናቸውን ዩኒሴፍ አስታወቀ። የተባበሩት መንግስታት የዓለም አቀፉ የህጻናት መርጃ ድርጅት ዩኒሴፍ ከኢትዮጵያ መንግስት ጋር የሰብአዊ እርዳታዎችን ለማድረስ ስምምነት ላይ ቢደረስም በክልሉ የእርዳታ አቅርቦት ለማድረስ እንዳልተቻለ አሳውቋል። በዚሁ ሰበብ 2.3 ሚሊዮን የሚሆኑ ህጻናት ከእርዳታ አቅርቦት ውጪ መሆናቸውን ያስታወቀው ዩኒሴፍ ባወጣው መግለጫ እንዳለው ለህጻናቱ የሚሰጠው እርዳታ አቅርቦት በዘገየ ቁጥር ለችጋር የተጋለጡ ህጻናትን ለመጠገን የሚያስፈልጉ አልሚ ምግቦች፣ ህክምና፣ ውሃ፣ ነዳጅና ሌሎችም አስፈላጊ ነገሮች እያጠሩ ወደ ከፋ ሁኔታ ያመራሉ ሲል እንዳሳሰበው አመልክቷል። ድርጅቱ ጨምሮም ለህፃናትና ሴቶች የሚደረገው አስፈላጊ ነገር ከዚህ በላይ ሊዘገይ አይገባም በማለት በአስቸኳይ ባሉበት ሁሉ ድጋፍ እንዲደርስ ጠይቋል። ከዚህ በተጨማሪ ባለስልጣናትም ለደህንነታቸው ፈርተው የሚሸሹ ንጹህ ዜጎች በነፃነት እንዲንቀሳቀሱ መፍቀድ አለባቸው ያለ ሲሆን ይህ ዓለም አቀፍ ጥበቃ ፈልገው ድንበር የሚያቋርጡትንም እንደሚያካትት ዩኒሴፍ በመግለጫው አክሏል። በትግራይ ክልል የነበረውን ጦርነት የሸሹ 100 ሺህ የሚሆኑ ኢትዮጵያውያን ወደ ጎረቤት ሀገር ሱዳን ያቀኑ መሆኑን የተባበሩት መንግስታት የስደተኞች ኮሚሽን ማሳወቁ አይዘነጋም። ከእነዚህ መካከል ግማሽ የሚጠጉት ህጻናት እንደሆኑም የድርጅቱ መረጃ ያመለክታል። አንዳንድ ያሮጌው ስርዓት ናፋቂዎች ህብረ ብሔራዊ ፌዴራሊዝም በጉልበት በማፍረስ በህዝቦች መካከል ለዘመናት የቆየውን አብሮነትና ወንድማማችነት እንዲሻክር እየሰሩ ነው ሲል የቤኒሻንጉል ብልጽግና ፓርቲ አስታወቀ። ፓርቲው ትላንት ባወጣው መግለጫው ክልሎች የተዋቀሩበት ዋና ዓላማ በፌዴራል ስርዓት ውስጥ ሆነው በራስ አስተዳደር ስርዓት አካባቢያቸውን ሙሉ በሙሉ የመምራት ኃላፊነት መሆኑን አስታውሶ፣ ሆኖም አንዳንድ ያሮጌ ስርዓት ናፋቂዎች አሁንም ህብረ ብሔራዊ ፌዴራሊዝም በጉልበት በማፍረስና ህገ መንግስታዊ ስርዓትን በመናድ በህዝቦች መካከል ለዘመናት የቆየውን አብሮነትና ወንድማማችነት እንዲሻክር፣ ይባስ ብሎም የብሔረሰብ ስም በመጥቀስ ጥላቻና ግጭት እንዲበረታ አልሞ በመስራት ላይ እንደሚገኙ ለማስተዋል ችለናል ብሏል። ፓርቲው ይህን ቢልም እነማን እንደሆኑ ግን በስም ያልጠቀሰ ሲሆን በአንድ ክልል ውስጥ የሚከሰቱ ችግሮችን ቶሎ የብሔርና በክልሎች የሚገኙ ብሔረሰቦች አጀንዳ በማድረግ ችግሮች የበለጠ እንዲባባሱ ከዛም አልፎ ሉዓላዊነት ያለው በህገ መንግስት የተደራጀ ክልል ውስጥ ከፌዴራል መንግስት እውቅና ውጪ ገብቼ ዋጋለው ብሎ በተደጋጋሚ ዛቻና ማስፈራሪያ አዘል ቃላቶች ጭምር በመጠቀም መግለጫ መስጠት በህዝቦች መካከል ግልጽ ጦርነት ማወጅ መሆኑንም አመልክቷል። ፓርቲው ጨምሮም በቤኒሻንጉል ጉሙዝ ክልል ውስጥ የምትኖሩ ብሔር ብሔረሰቦችና ህዝቦች ጦርነት ለማንም የማይበጅ አጥፊ ተግባር መሆኑን ተረድታችሁ በተለይ በመተከል ዞን ስር የምትገኙ ወረዳዎች በሚዲያና በመግለጫ ጋጋታ ሳትደናገሩና ሳትረባበሹ እንዲሁም በብሔርና በጎጥ ሳትከፋፈሉ ለረዥም ዓመታት ያካበታችሁትን የባህል እሴቶቻችሁን በመጠቀም ከመንግስትና ከጸጥታ አካላት ጋር ሆናችሁ አካባቢያችሁን በንቃት መጠበቅ ቀዳሚ ስራ መሆኑን በመረዳትና አጥፊዎች ለህግ ቀርበው ተገቢ ፍትህ እንዲያገኙ የራሳችሁን አስተዋጽኦ እንድታበረክቱ እንጠይቃለን ሲል በመግለጫው ላይ አስፍሯል። ይኸው መግለጫ በማህበራዊ ትስስር መድረኮች ከአማራ ህዝብ ጎን እንቆማለን በሚሉ ተጠቃሚዎች ዘንድ የተለያየ አስተያየት ሲሰነዘርበት ተስተውሏል። በቤኒሻንጉል ጉሙዝ መተከል ዞን የአማራ ተወላጆች ጥቃት ይደርስባቸዋል በሚል የአማራ ብሔራዊ ንቅናቄ ተደጋጋሚ ክስ ሲያሰማ ይደመጣል። የአውሮፓ ህብረት ለኢትዮጵያ ሊሰጥ የነበረውን 90 ሚሊዮን ዩሮ ማዘግየቱ ተነገረ። የአውሮፓ ህብረት ለኢትዮጵያ ሊሰጥ የነበረውን 90 ሚሊዮን ዩሮ የበጀት ድጎማ ያዘገየው በትግራይ አካባቢ ከነበረው ግጭት ጋር ተያይዞ መሆኑ ተዘግቧል። አረብ ኒውስ የፈረንሳይ ዜና ወኪልን ዋቢ አድርጎ እንደዘገበው ህብረቱ ድጎማውን ያዘገየው ተፈጥሮ ለነበረው ግጭት ፖለቲካዊ መፍትሄ እንዲበጅለት አቅርቦት የነበረው ሀሳብ ትኩረት እንዲያገኝ ነው ተብሏል። የፈረንሳይ ዜና ወኪል አገኘሁት ያለው ይህንኑ የሚገልጽ ዶክመንት የድጎማው መራዘም የአውሮፓ ህብረት ለኢትዮጵያ መንግስት የሚሰጠው እርዳታ መቆሙን እንደማያ መላክትም ጠቁሟል። የአውሮፓ ህብረት በትግራይ ልዩ ኃይልና በፌዴራል መንግስት የመከላከያ ሰራዊት መካከል የተነሳው ጦርነት ቆሞ የሰላም ስምምነት እንዲደረግ ሲጠይቅ እንደነበር አይዘነጋም።
ዜናዎቹን ከመጣናቀቃችን በፊት የለቱን ይብርም ዛሬው ለውን ንገራችሁ። በዛሬው ለት አንድ አሜሪካን ዶላር በ38 ብር ከ62 ሳንቲም ተገዝቶ በ39 ብር ከ40 ሳንቲም ሲሸጥሏል። አንድ ዩሮ በ46 ብር ከ54 ሳንቲም ሲገዛ በ47 ብር ከ88 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ49 ብር ከ47 ሳንቲም ተገዝቶ በ50 ብር ከ25 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 9 ብር ከ52 ሳንቲም መሸጫው ደግሞ 9 ብር ከ70 ሳንቲም ነበር። የሳውዲ ሪያል በ9 ብር ከ32 ሳንቲም ተገዝቶ በ9 ብር ከ50 ሳንቲም ሲሸጥ መዋሉን ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬው አምባ ዲጂታል 7 ዜናዎች በዚሁ ተጠናቀዋል። ስለተከታተላችሁን እናመሰግናለን። ነገ በተመሳሳይ እስክንገናኝ ድረስ በሰላም ቆዩ።